የአባቶችንም ህግ ጠንቅቄ የተማርኩ ዛሬም እናንተ ሁሉ እንደምትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ ወንድሞችንም ሴቶችንም እያሰርኩ ወደ ወይን ያሳልፌ እየሰጠው ይህን መንገድ እስከ ሞት ድረስ አሳደዱ እንዲሁም ሊቀ ካህናቱም ደግሞ ሽማግሌዎች ሁሉ ይመሰክሩልኛል ከእነርሱ ደግሞ መልእክትን ለወንድሞቻቸው ተቀብዬ በደማስቆ ያሉትን ደግሞ ታስረው እንዲቀጡ ወደ ኢየሩሳሌም ላመጣ ወደዚያ ይሄድ ነበር ሲሄድም ወደ ደማስቆ በቀረቡ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ ያንጸባረቅ በምድር ላይም ወድቄ ሳውል ሳውል ስለምን ታሳድደኛል የሚለውን ድምፅ ሰማው እኔም መልሼ ጌታ ሆይ አንተ ማነ አልኩት እርሱም አንተ የምታሳድደኝ ናዝሪቱ ኢየሱስ እኔ ነኝ አለኝ ከእኔም ጋር የነበሩት ብርሃኑን አይተው ፈሩ የሚናገረኝንም የእርሱ ድምፅ አልሰሙም ጌታ ሆይ ምን ላድርግ አልኩት ጌታም ተነስተ ወደ ደማስቆ ሂድና ታደርገው ዘንድ ስለ ታዘዘ ሁሉን በዚያ ይነግረሃል አለኝ ከዚያ ብርሃን ክብር የተነሳ ማየት ባይሆንልኝም ከኔ ጋር የነበሩ ሰዎች እጄን ይዘው እየመሩ ወደ ደማስቆ ደረሱ በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ህጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር እርሱም ወደ እኔ መቶ ባጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ እኔም ያን ጊዜ ወደ እርሱ አየው እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ሰማ ዘንድ አስቀድሞ መርጦሃል ባየሁና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለ አሜን እንጸልያለን ሃሌሉያ እግዚአብሔር በዚህ አለ ልጆቻችሁን ከቻላችሁ ከፍ አድርጉ በትህትና ወደ አምላካችን በዚህ ቃል ምን ሊለን ነው ዛሬ ጌታ በጣም እየናፈቅን እየጓጓን ወገኖቹ አቅጣጫ ሊያሳየን ነው ሊያበረታን ነው ሊያስታጥቀን ነው እስቲ በደንብ አሜን ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ሕያው ነው የአባቶቻችን አምላክ የሐዋርያትና የነቢያት አምላክ ዛሬም በዚህ ዘመን የኛ አባትና አምላክ በመካከላችን ስላለ እናመሰግናል እግዚአብሔር ሆይ ዛሬ አዝነው የመጡ ይጽናኑ ፈርተው የመጡ በቃልህ ይደፋፈሩ ቀንበር ይሰበር እስራት ሁሉ ይበጣጠስ በሽታ ሁሉ ይውደቅ ቅጠል ከባር ዛፍ ላይ እንደሚረግፍ ይርገፍ መልካሚቱ እጅህ በዚህ ጉባኤ ላይ ትንቀሳቀስ ሻፓ ዲያጋ ከፍ አድርጉ። ጌታ እንዲ ነው የሚለኝ እሰራለሁ ይለኛል እግዚአብሔር ይሰራል ነገርሽ ይሰራል በእውነት ነው ምላችሁ እዛ ቁጭ ብዬ እየተመለከ ጌታ ከፍ ከፍ እያለ በእውነት እየዘመርን እያለ ሰው ካለበት ነገር ሲወጣ አየው በእውነት ረግረግ ከሚመስል ነገር ሁሉ ማን ሊያወጣኝ ይችላል ካላችሁት ነገር የሚያወጣ ቅዱሱ የእግዚአብሔር እጅ አሁን ተዘርግቷል የሚደግፍ እጅ የሚረዳ እጅ የሚያሻግር እጅ የሚያበረታ እጅ በኢየሱስ ስም እናመሰግናል ጌታ ሆይ ዳዊት እንደዚህ አለ ከረግረግ ጭቃ ወጣኝ ግሬንም በድንጋይ ላይ አቆመ አረማመዴን አጸና እንዳለ መውጣት የሆነ ስለሆነ ተመስገን ምህረት ይህን ጉባኤ ይክደ ነው ይሰበክ ያልከው ቃል ይሰበክ ነገር ያልከው ቃል ይነገር እጅግ ታናሽ ባሪያ ባንተና በህዝብ ፊት ቆመዋልና አንተ እርዳው የሚሆነው ለአንተ ክብር ይሆን ለህዝብህ ጥቅም ይሆን ለዲያብሎስ ግን ውድቀት ይሆን አጨብጭበ እንቀመጣለን እግዚአብሔር ይባርካችሁ እንግዲህ ለመልክቴ የሰጠው ትርስ እግዚአብሔር የሚያምነው ሰው በሚል ነው እግዚአብሔር የሚያምነው ሰው ወደ ዋናው መልእክቴ ከመምጣቴ በፊት ወንድሞችና እናቶች መቼም እግዚአብሔር የሚያምነው ሰው የሆነ ነገር አይቶበት ነው የሚታመን ሰው ሰው እንኳን ለሚያምነው ሰው ነው ሚስጥሩን የሚነግረው ለማንም ያልነገርኩትን አንተን ስለማምን ነው ብሎ ይነግራል ሰማይ ያመነው ሰው ብዙ ያልተነገረለት ሃናንያ የሚባለውን ሰው እሱን ዛሬ እናየዋልን በጣም ብዙ አልተወራለትም አልተነገረም ግን የሚገርም ሰው ድንገት እግዚአብሔር አምኖ ጳውሎስን እጁ ላይ የጣለው ሰው ያንም ያህል በጣም የሚገርም ነው እና እሱም ከማየታችን በፊት ግን ጳውሎስን አዳዳኑን ማየት እጅግ መልካም ነው አሁን ያነበብኩላችሁ ቃል የምትናገረው ነገር አለ ወይ ጳውሎስ ሲባል ነው ህዝብ ፊት ቆሞ የሄደበትን አካሄድ የዳነውን አዳዳን ገለጠው እና እንደዚህ ነው እኔ እንደናንተ አሁን እንደምትቀኑት እኔም ቀናተኛ ነበርኩ ፈሪሳዊ ነበርኩ አይሁዳዊ ነኝ ሮማዊ ነኝ ይሄ ሁሉ አሁን እናንተ እንደምትሆኑት እኔም ነበርኩኝ ግን ግን አለ ላሸንፈው ማልችለው እስቲ አሜን አለ በቃ መንገድ ላይ እየሄድኩ የጽድቅ መንገድ መስሎኝ እግዚአብሔርን ያገለገልኩ መስሎኝ በሰው ሞት በሰማቱ ስጢፋኖስ እንኳን ሞት እጄ የነበረበት ቢያንስ ልብስ ጠብቅ ነበራል እና በደማስቆ የሆነውን ነገር ወደ ሃናኒያ ህይወት ከመሄዳችን በፊት እሱን ማየቱ እጅግ መልካም የሚገርመው ደማስቆ ላይ ጳውሎስ ከካህናት አለቆች ስልጣን ተቀብሎ እጁ ላይ ደብዳቤ ይዞ በቀጥታ በጌታ የሚያምኑትን እየያዘ ወደ ወይኒ ለመጨመር ሙሉ ስልጣን ይዞ ሲንቀሳቀስ የነበረ ሰው ወገኖቼ ሆይ በጣም የሚገርመው በመጽሐፍ ቅዱስ የተለያዩ ሰዎች አዳዳን ወይንም ደግሞ ጌታ በመጀመሪያ ራሱን የገለጠላቸው ይገርማል የጳውሎስ ግን በጣም ይደንቃል ይደንቃል እነ ጴጥሮስ አሳያ ጠመዱ ነው የተጠሩት ብዙ ግርግር የለም እነ ዮሐንስ ሌሎቹም በጣም ቀላል በሆነ ነገር ነው የተጠሩት እኔ ዝም ብየ ሰሞኑን ይህን መልእክት መንፈስ ቅዱስ ውስጥ ያድርጎ እያሰላሰሉ ጳውሎስ እንዴት ነው ለመጀመሪያ ጊዜ ጌታ ኢየሱስ የተገለጠለት ብዬ መጽሐፍ ቅዱሴን በደንብ ሳጠና ወንድሞቼና እህቶቼ በቀላል አይደለም በዋዛ አይደለም አገር ሰላም ነው ብሎ አጃቢዎች አሉት እየሄደ እያለ እግዚአብሔርን የሚያገለግል ይመስለዋል እየሄደ እያለ መጽሐፍ ቅዱስ ድንገት ይላል ድንገት እሱን የመሰከረላ ከሰማይ ብርሃን መታው ይላል አንጸባረቅ ይሄ ብርሃን ዝም ብሎ ብልጭ ብሎ የሚጠፋ የሚጥል ነው እስቲ አሜን በሉ የሁላችሁ ጳውሎስ አሁን እስካሁን ድረስ ያለፈበት የሃይማኖት ስርዓት ቆሞ የሚያናግር አይደለም ቆሞ ጳውሎስ ሆይ እኔ ኢየሱስ ነኝ ቢለው መስሚያ የለውም አይሰማም መውደቅ ነበረበት ምን አሜን እስ ያጠገባቸው ያለው ወንጌል ነግረው ነግረው እንቢያለ ወድቆም ቢሆን ይመጣል በሉት ወድቆም በቁሙ ቢካል በውደቅ ነበረበት ይሄ መመታት ነበረበት መዘረር ነበረበት ሆኖ አያውቅም ስርዓት ነው እስከዚህ ሰዓት ድረስ እግዚአብሔር ይላል ቀና ቀናይ ነው እግዚአብሔርን ያገለገለ መስሎት የሞት መንገድ ነው የሚሄደው በደማስቆ ግን አንድ ነገር ነው የሆነው ዘረረው ጣለው እኔ አጣጣሉ ራሱ ስርዓት ያለ ሁሉ አይመስለኝም እንደዚህ እንደዚህ በቃ ቀስ ብሎ ምናምን አይመስለኝም ድንገት ይላል እስቲ ድንገት በሉ ድንገት ሳያስበው ድንገታዊ ስለሆነ እኔ ዝርክርክ ብሎ ሁሉ የወደቀ መሰል እግሩ ሁሉ ወደ ላይ እኔ አይቸዋሉ አንተ ጌታ እኮ ነው የጣለው አንዳንድ ሰው አይጥልም ምና ረ ይጥላል ጳውሎስ የሚያህል ጃይንት ሰው ወድቋል ምንም ማይክደው በቃ ወድቋል እግዚአብሔር ጥሎት ነው ያናገረው እስቲ አሜን በሉ ባካል እግዚአብሔር ጥሎም ያናግራል ብሉ ታጠገባችሁላለሁ ንገሩልኝ ባካችሁ ጥሎም ያናግራል በቁምም ቢያለውን ሰው ምንም አማራጭ የለም በቃ ወድቆ ወድቆ እኮ ነው ሳይነሳ ነው መልእክቱ የመጣለት እዛ ሆኖ ማናገር ጀመረ እና ለመሆኑ አንተ ማነህ አለ ወድቆ እኮ ነው መሬት ላይ ተዘርሮ አንተ ማነህ እንደዚህ የጣልከኝ አንተ ማነህ ወድቅ ያላውቅም ለመሆኑ አንተ ማነህ በጣም እየናፈቅ ጌታም ግልጽ አድርጎ ነገረው እኔ የምታሳድደኝ የናዝሪቱ ኢየሱስ ነኝ የመውጊያውን ብረት ብትቃወም ለአንተ ይብስባል አሁን መውደቅ ነው እልህኛ ብትሆን ሌላም ነገር ትሆናለ ረ አሜን ረ ጌታ የተባረከ ይሁን ወንድሞቼ እጆቻችሁን አንሱ ልመርቃችሁ ወንጌል ነግራችሁ ነግራችሁ ትንቢ ያለ ያመፀውን እግዚአብሔር ጥሎ ያምጣላችሁ በእውነት ነው ምሉ ጥሎ ያምጣው በቃ ዋናው መዳኑ ነው የሚፈለገው የሚገርመው እዛው በወደቀበት አደራረግን ጠየቀ በቃ ተሸነፈ ጌትነቱን አመነ ምን አለ ጌታ ሆይ ጌትነቱን ተቀበለ ኢየሱስ ጌታ ትልቁ የደህንነት ቁንጮ ጌትነቱን ማወጅ ነው ጌታ ሆይ ምን አደርግ ዘንድ ትወዳል ምን ላር ከዚህ በኋላ ያንተነኛል ክብር ለኢየሱስ ይሆን ምን አደርግ ዘንድ ትወዳለ ያውም እኮ ብርክ ይዞታል መጽሐፍ ቅዱስ ብታነቡት ቀጥታ ዘጠኝ ላይ ሲላሳያችሁ ሐዋርያ ሥራ ምዕራፍ ዘጠኝ በጣም የሚገርም ቃል ብዙ ጊዜ ይህን ቃል እርግጠኛ ነኝ አላነበባችሁት እስቲ ዘጠኝ ላይ እናውጣ እንደዚህ ይላል ጌታ ሆይ ማነህ አለ ቁጥር አምስት እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ የመውጊያውን ብረት ቅን ብረትም ብትቃወም የሞጊያውን ብረት ማን ነው የሞጊያውን ብረት ብትቃወም ለአንተ ይብስብሃል አሉ ቁጥር ስድስት ላይ አንድ ላይ እናንብበው እንደዚህ ይላል ዋዛ አደለም አመታቱ አንዳንድ ሰው ተገፍትሮ የወደቀ መስሎታል ቅድም እንዳልኳችሁ ነው ከባድ ነው አወዳደቁ ዝርክርክ ብሎ ነው የወደቀው እዛ ሆኖ መልስ መስጠት ነበረበት ጌታ ደግሞ የሚፈልገው ቃልችን ነው ጌታ ሆይ እስቲ ጌታ ሆይ በሉ በቃ ጌትነቱን እኮ አምነን ታሪካችን ተለወጠ አሜን ህይወት አገኘን እኛ ገባን በራልን አባቶች ጌታ ሆይ አሉ ይሄ ትውልድ ጌትነቱን ያውጃል እስቲ ጌታ ኢየሱስ ሆይ በሉ ስ ባካቸው ጌታ ኢየሱስ ሆይ ጌታዬ አምላኬ የማላፍርበት ትምክቴ ከአመድ ያነሳኝ ከትቤ ያነሳኝ ታሪኬን የገለበጠ እስቲ በለም ጨዋቸዋ ሜን በሉ ባካ ደማስቆ ላይ ጳውሎስን ሜዳ ላይ ነው የዘረረው እኔን ቡና ቤት ነው የዘረረኝ አሜን ብትል እንደ አቅሜ ቡና ቤት በፍቅር ድምፁ ነው የዘረረኝ በፍቅር ለካ ይዘርራል አሜን በደንብ አሜን በሉ ባካ ምንም ክርስትና ማያስደንቃችሁ ሰዎች ካልተደነቃችሁ እኔ አሁን እዚህ ጋር እሳት ይውረድ ብዬ እሳት ቢወርድ ብዙ አትደነቁ በመዳነ ተደነቅ ጳውሎስ የተነካበት ንኪ እዚህ ጋር መቼም ቢሆን የማይረሳው አራት መስክሮታል በደማስቆ እያለ ጌታ ያረገል መስክር እግዚአብሔር ህዝቦ አዳዳንህን እንዴት እንደ ዳንክ እንዴት ታሪክ እንደተለወጠ እንዴት ሰው እንደ ሆንክ እንዴት እንዳረጋጋህ ጌታ ኦ መዳኔ ክቡር ነው የምትሉ እጆቻችሁን አንሱና እልል በሉለት ወገኖች መዳኔ ከዚህ በላይ ምንም ሊሆንል አይችልም የመጨረሻ ታምራት መዳን ነው መዳንሽ ነው ወንድሜ ሆይ መዳን ያስገርም እስቲ አሜን ባትድን እኮ እኔ እኮ አሁን በመዳኔ ነው እናንተን ያገኘዋችሁ በምንም ማነት ብዙ ሰው ሰጠህ እኮ ብዙ ወንድሞች እስቲ ዞር ብላችሁ ይቱ አጠገባችኋል አታዩትም እኳ አንዳንዶች ይዩት ግድ የላቸውም ነውር የለው በቃ እግዚአብሔር ቤተሰብ አረገ በመዳን ጨዋ ውድ የት ነበርክ በዚህ ሰዓት አሁን እግዚአብሔር ፊት ቁጭ ብለ ቃሉን ለመስማት ጓጉተ በፍጹም አክብሮትና ትህትና እግዚአብሔር ሊናገረኝ ነው ብለ የህይወት ታሪክ የተጀመረው በመዳን ነው እስቲ አሜን እስትጆቻችሁን እያወዛወዛችሁ በመዳኔ እገረማለሁ በሉ እገረማለሁ እደነቃለሁ ሰው ያረገኝ ታሪኬን የለወጠ ጌታ ሆይ ሃሌሉያ ዛሬ አንተ ለእኔ ጌታዬ ነ አምላኬ ነ አንተ ላይ አላድግም አልኮራም ኢየሱስ የታሪኬ ሁሉ ባለቤት አንተ ነ ማሻ ካድያ ሰው ያረገን አሜን መዳናችን መዳናችን አስታውሳለኝ መጀመሪያ ወደ ዋናው ነጥቤ እስካሁን አልገባውም ግን ጳውሎስ ግን እኮ መዳኑን እኮ እየመሰከረ ነው ሌላ ነገር አይደለም ባይቀበሉትም ይመሰክር ነ ስሙኝ እያለ አንዴ ዘዋይ ስቴዲዮም ላይ ዱርዬዎች ድንጋይ ይዘው ገብተዋል እና ያ ቤተክርስቲያናት እንትን ነው ክሩሴን ነው ዛሬ ፊታችሁ ቆሞ የሚያገለግለው የድሮ የአራዳ ልጅ ስል ድንጋይ መጣል ጀመሩ አራድነት መስሏችኋል በድንጋይ እንትን ማለት ከዛ በኋላ ጌታ እንዲህ አለኝ መስክር ቃላት ትስበክ ዛሬ አለኝ ከዛ መስክሬ እንደጨረስኩ ዘማሪ ያገኘው ይደግ አብሮኛለ አዳዲስ ሰዎችን ስጠራ ተንኮ በእንብርክክ ሁሉን የመጡት በእንብርክክ እንደዛ አለኝ አንድ መጋቢ በቅርብ ጊዜ አግኝቶ ሰው ሲድን አይቻለው ለመዳን ሲፈጥን ሲንከባለል ያየሁት ግን የዛን ከመዳን በላይ ምን አለ እራ ጨብጭቡና ልልበሉ ታሪካችን የለወጠ ዋው አውሎስ ሳያፍር ደጋግሞ ደማስቆ ይል ነበር ደማስቆ ያንተ ደማስቆ የት ነው መስክረው ለአንድ ልጅ ለአንድ ሰው መስክር ይሄ ይሄ ጅማሬ አስቀጠለው ይሄ ጅማሬ አስጨረሰው ራአሜን እስቲ ቁጥር ስድስት ላይ ሁላችን አንብቦ እንደዚህ ይላል ቀላል አደለም የተነካው አነካክ ምን ይላል መሰላችሁ እየተንቀጠቀጠና አትሉትም ግድ ጮክ ጮክ በሉና በሉ እየተንቀጠቀጠና እየተደነቀ ዋው እየተንቀጠቀጠ ደግሞ እየተደነቀ አሁን የሚያስደንቅ እጅ ነው ያገኘው የሚያስደንቅ ብርሃን ነው ያገኘው ረ ያግኝ ወራ ማሻካዲያ ስሙ ይባረክ ባካችሁ ጆቻችሁን አንሱና ጌታ ሆይ ባንተ እደነቃለሁ በሉት በጣም የሚገርም ነገር ነው በመዳኑ ያልተደነቀ በምንም አይደነ በጌትነቱ ወደዚህ ወደ አምቦ አካባቢ በቅርብ ጊዜ አንድ ዘማሪ ከኔ ጋር ነበር ሮምኛ የሚዘምር እሱ የነገረኝ አንድ አስደናቂ ታሪክ አለ አንድ ወንጌላዊ ገበያ ውስጥ ገብቶ ወንጌል መስበክ ጀመር አለ ገበያ ውስጥ ገብቶ ወንጌል እየሰበከ ተቀምጠው ድብ የሚመቱ በሙሉ አምስቱም ወደቁ ውታ ሆነ ቀለጠ ገበያው በአንድ እግሩ ቆመ የገበያ ቀን በቃ ኢየሱስ እኮ ሲሰበክ ጅኒ መቆም አይችል ጩሁና ሜን በልባክ ከዛ ግርግር ሆነ ከዛ ቀጥታ መከላከያና ፌዴራል ገባ ከዛ ቶክስ ምናምን ለማረጋጋት ከዛ በኋላ አንዱ ፌዴራል አንዱ የወደቀው ጋር ደረሰና እሱ እኮ ነው እንደዚህ የሚያደረገን የሚበጠብጠን አለ ወደ ወንጌላዊ እሱ እኮ ነው ደና አርፈኔተ ምን አለ አለ ኢየሱስ ጌታ ነው እያለ እና ፌዴራሉ ደግሞ ለቃ በጌታ ነው እና ታዲያ ኢየሱስ ምንድን ነው አለው? በል እጅ ወደላይ አለው እጅ በል ጌታ ወይ በልከ ጌታ ወይ ከዛሬ ጀምሮ ከዛሬ አሁን ይሄ ራሱ ወንጌላ የሆነ ጩና አሜን አሜን ኢየሱስ በሉ ባካችሁ ገበያ ቦታ ቢሰበክ የማያሳፍር የማላፍርበት ኢየሱስ ታሪኬ ኢየሱስ ካመድ ያነሳኝ ኢየሱስ ጠረኔን የለወጠ ኢየሱስ ያዳነኝ ኢየሱስ ጣልቃ የገባልኝ ኢየሱስ በሞትና በሕይወት መካከል ጣልቃ የገባ ኢየሱስ ኢየሱስ በሉጩሁና የማይሰለችስም የማይሰለች ስም ኢየሱስ ትምክቴ ኢየሱስ ምሰብከው ኢየሱስ ለወዳጆች የምሰጠው ኢየሱስ ነገስታት ፊት ቆሜ የምናገረው ኢየሱስ እየተንቀጠቀጠና እየተደነቀ መዳንህ ነው የሚያስደንቅ ሌላ የለንም አለም አይገባትም እንዘምራለን ችግር ላይ እንዘምራለን ድነናል ሀዘን አይሰብረንም ድነናል ምን ይደረግ በቃ የገባን እውነት ነው እኔ አንዳንድ ሰዎች በንብርክክ እየሄዱ በክረምት በአደባባይ ወጥተው ወንጌል የሚሰብኩ ይገርሙኛል ድነው እኮ ነው ትውልድ ይይልኝ እኮ እንጂ ምንም ተከፍሏቸው አይደለም ይሄ ውስጣችን የገባው ኢየሱስ አሜን ይሄ ነው በቃ ስለ ስሙ በነገራችን ላይ ጳውሎስ የመጣለት መልእክት ዓለምን አለው አይደለም ስለ ስሜ መከራን ትቀበላል መከራው የጀመረው በመዳኑ በንጋታው ነው በማግስቱ ነው ያን የሚያህል ከበረ ሰው ተማማሉበት ይላል ሳኦል የተባለውን ጳውሎስ ሊያጠፉት ተማማሉ ይላል ከዛስ ወንድሞች መጥተው ይላል በቅርጫት እስቲ ቅርጫት በሉ ጀመራ መከራ በቅርጫት በከተማው አወረዱት ይላል መከራው በቃ አቤት መከራ ወንጌል ሰብኮ እስር ቤት እስር ቤት ለመደ በቃ አንዴማ የሆነው መጽሐፍ ቅዱስ ላይ እኔ ራሴ አሳቀኝ በቃ የሞተ መስሏቸው ይላል ቅጥቅጥ ካረጉት በኋላ ያ መልእክት እኮ ያዘው በቃ ቅጥቅጥ ካረጉት በኋላ እንደ ሞተ ሆነ እሱ ራሱ እንደ ሞተ ቢያደረጉት ቢያረጉት እንደ ሞተ እንዲ ከዛ ትተው ትሄዱ ይላል የሞተ መስሏቸው ከዛ አጮልቆ አየ እንደዚህ ሩቅ መሄዳቸውን ካየ በኋላ በድግ ብሎ ስለ ስሙ ነው ይሄ እያለ ወደ አገልግሎቱ ምነው አሜን እስቲ ኢየሱስ በሉ እንግዲህ ይህንም የሚያህል ሰው ማን እጅ ላይ ነው የወደቀው እሱን ነው ላሳያችሁ ዛሬ የፈለግኩት ማን እጅ ላይ ወደቀ ጌታ ዛ ደማስቆ ላይ አዳ ነው ተገናኘው ድምፁን አሰማው ሊያደርግ ያለውን ሁሉ አመላከተው ማእጅ ላይ ነው ወደቀው የሐናንያ ዝግጅት ምን ነበር ይህንም ያህል ጃይንት ሰው ሊያስተናግድ ምን ነበር ብዙ ቀደምት የሆኑ ሐዋርያቶች አሉ በርናባስ እጅ ላይ እንኳን አለወደቀም በርናባስ እጁን ይዞ መጨረሻ ላይ አስተዋወቀው እንጂ ድኗል ወንድማችን ነው ብሎ አስተዋወቀው እንጂ መጀመሪያ ግን እጅ ጭኖ እንዲጸልይለት የተመረጠውን ሰው ነው ዛሬ ማሳያችሁ ምን አይነት ሰው ነው ብዙ ሰዎች እግዚአብሔር እያዘጋጀ ነው ወደ ቤቱ ሊያመጣ ግን የእኛ ዝግጅት ምን ያህል ነው የሚገርም ነው ይድናሉ ብላቸው ያልገመታቸኋቸው ሰዎች ይድናሉ ስ የሚያምን ብቻ እጁን ያሳይ በእውነት ይድናሉ እኔ እኮ አንዳንድ ሰው ወይ እጁን አያወጣ ወይ አያወርድ ወይ አሜን አይል እስቲ ዛሬ አሜን በሉ ግድል ቆይችን የመጣውት በስድስት ወሬ ምን አለ በደንብ አሜን ብትሉ እና ሃናንያ ምን አይነት ሰው ነው ሃናንያ ማለት በጣም የሚገርመው ደቀ መዝሙር ነው ሁላችሁ እንደምታውቁት ጳውሎስ ራሱ ደማስቆን አንስቶ በሰበከበት ቦታ ሃናንያንም ያነሰዋል ሃናንያ ይባል ብሎ እሱን ነው መጀመር ያገኘውታል ወደ እሱ ነው በነገራችን ላይ ጳውሎስን የመታው ያ ብርሃን የጣለው ብርሃን ሶስት ቀን ሙሉ አሳውሮታል እየመራ የመጣው ጳውሎስ መመራት ጀመረ እጁን ይዘው እየጎተቱት ይላል ሶስት ቀን ሙሉ አልበላም ይላል ሶስት ቀን ሙሉ አላየም ይላል በጣም ይገርም ነው ከሶስት ቀን በኋላ ለመጀመሪያ ጊዜ ያየው ነው። አየው ሃናንያ ምን አይነት ሰው ነው ቁጥር አስራ ሁለት ላይ ስለሱ ይናገራል ሃናንያ ብሎ ራሱ ጳውሎስ ይመሰክርለታል እንደዚህ ይላል በዚያም የኖሩት አይሁድ ሁሉ የመሰከሩለት ዋው የመጀመሪያው ሶስት ነገር ነው ስለ ህናንያ የምነግራችሁ አንደኛ የተመሰከረለት ነው እስቲ አሜን አይሁድ ሁሉ ምን ያሉለት የመሰከሩለት ቀላል ቃል እንዳይመስላችሁ ሰው መስክሮለታል የሰው ምስክርነት አለው ሃናንያ አይሁድ ሁሉ የእግዚአብሔር ሰው እንደሆነ ደቀ መዝሙር እንደሆነ ተመስክሮለታል የጽድቅ ሰው እንደሆነ ተመስክሮለታል ምንም አይወጣም እግዚአብሔር ደብቆ ያሳደገው ሰው ነው ተመልከቱ ባለፈው ያካፈልኳችሁ ስለ ቆርኔሌዎስ ህይወት እዚች ቤተክርስቲያን መሰለኝ ነው ሌላ ቦታ እንደዚሁ ተመሳሳይ ቃል አለ እንደዚህ ይላል ምን ይላል አይሁድ ሁሉ የመሰከሩለት ሰው ቆርኖሊዮስ ይላል ተመልከቱ ሰው መሰከረል ማለት አለቀ በቃ ሁለት ነገር ነው የሚሆነው ወይ መሰከርላል ወይ መሰከርባል ከሁለቱ አናልፍም ወንድሞች እናቶች የምስክርነት ህይወት ሰማይ ደግሞ መሰከረ እግዚአብሔር መሰከረ እንዴት ያለ ፓወር አለው መሰላችሁ ከስብከት በላይ ድምፁ ብዙ አልተሰማም ሃናኒያ ግን ህይወቱ የሚኮንን ነው ህይወቱ እግዚአብሔር ከላይቶ መረጠው ጳውሎስን አለ ሳውል የተባለው ጳውሎስን ሃናንያ እጅ ላይ ቢወድቅ አሳምሮ አስተካክሎ ለወንጌል አገልግሎት ያዘጋጀዋል ብሎ እስቲ አሚን በሉ በጣም የሚገርም ነገር ወንጌል ነግራችሁ ነግራችሁ እምቢ ያለ የሚመስል ትውልድ አለ ተዘጋጁ ይመጣል ይመጣል እጃችሁ ይገባል ክብር ለኢየሱስ ይሁን እኔ አንድ ሰው አቃለሁ እግዚአብሔርም የለም ሰይጣንም የሚል ሁለቱም የለም የሚል እና አሁን ድኖ መድረክ አገልግሎት አልፈልግም አለ የእግዚአብሔርን ቤት ነው ምጠርገዋል ምን ነው አሜን አለ እያለ እንዲ ሲጠርግ አለ ምን አለ ብትል አለ በቃ እግዚአብሔር መንኪያ መንገዱን አታቅም ወይ በብርሃን ሊመታው ይችላል ወየሆነ ቦታ ሊያገኘው ይችላል እጅ ላይ ግን ሲጥለው ከአንተ የምስክርነት ህይወት ይጠበቃል በዚህ ዘመን በዚህ ዘመን ጽድቅ በሚፈለግበት ዘመን አንድ አባባል አለ ኑሮ ከቃል በላይ ይጮኋል ያስተጋባል ድምፅ አለው አሁን እግዚአብሔር የሚደመምባቸው ልጆች የተመሰከረላቸው እሱማ ተብሎ የእግዚአብሔር ሰው እሱ ትሁት እሱ እንደ ሳሙኤል አንዳች ነገር ልናወጣበት ማንችል ነቀፌታ የሌለው እግዚአብሔርን የሚያከብር ሌሊት እግዚአብሔር ይላል ቀን እግዚአብሔር ይላል በክረምት እግዚአብሔር ይላል በበጋ እግዚአብሔር ይላል እግዚአብሔር በእግዚአብሔር ቅኝት የተቃኘ እግዚአብሔር አምላክ ይርዳል መቼም ከባድ ነው ወገኖቸው በዚህ ዘመን እኔ በቅርብ ጊዜ እግዚአብሔር አንድ ነገር አስተማርኝ መቼም ለመማር ከተዘጋጀን መንፈስ ቅዱስ በሁኔታዎች ይሰብከናል። በጣም ከፍተኛ አንድ ቦታ ቁጭ ብዬ ከፍተኛ ሽቱ የተቀባ ሰው በዛ አለፈ ከዛ ሲያልፍ ሽታው አንድ ያንን ቦታ አወደው ከዛ ከጥቂት ደቂቃ በኋላ ጠፋ ሽታው እንዲህ አለኝ የጌታ መንፈስ መልካም ስም ከመልካም ሽቱ ይበልጣል ይውላ አለኝ ጌታ አሁን ያሸትትከውን ሽቶ አያ አሁን አለ አለ የለም ጠፋ መልካም ስምስ አለምን ይዞራል ተመልከቱ ኃይሉን አቅሙን ሽቶ እዛ ጋር አልቋል መልካም ስምስ ከጫፍ ስለ አንተ ሰምተናል ስለ አንቺ ሰምተናል ረ እዚህ ክብር ውስጥ እግዚአብሔር ያስገባል። በቃ ሰማይ የሚያምነው ሰው እንደዚህ አይነት ነው የተመሰከረለት አንድ ሰው ነበረ ሃናንያ ሃናንያ አለና አይሁድ ሁሉ የመሰከሩለት የጽድቅ ሰው እውነተኛ እግዚአብሔርን የሚያከብር ሰው እውነተኛ ደቀ መዝሙር እንዲህ ተዘጋጅ እግዚአብሔር እጅ ላይ የሚጠለው ሰዋል አለ አሜን መቼም እግዚአብሔር እድሜ የጨመረልን ለድነት እኮ እኛ ድነናል በእኛ ትውልድ አይቶ ነው አሜን ለዚህ ነው በቃ ለሌላ አይደለም ስለዚህ የመጀመሪያው ነጥቤ ይሄ ነው ሁለተኛው ይሄ ሰው በጸሎት የተጋ ነበር እዛው ቁጥር ላይ ምን ይላል እንደ ህጉም እንደ ህጉም በህግ የታሰሩ ሰዎች እነሱን እየሰበከ ስለሆነ ነው ህግን እየተጠቀመ ያለው እንጂ ሐዋርያው ጳውሎስ በሚገባቸው ቋንቋ እያናገራቸው ነው እንደ ህጉም ካለ በኋላ ግን በጸሎት የተጋ ዋው ረ እግዚአብሔር የጸሎትን መንፈስ ያፍስስ ልመርቃችሁ ሁለት አንሱ እናንተ ላይ ቤታችሁ ላይ ዘመናችሁ ላይ ልጆቻችሁ ላይ የእግዚአብሔር መንፈስ የጸሎት መንፈስ ያፍስስ ይፍሰስ የሚገርማችሁ ነገር ጸሎት ካለ ድላለ ቤተክርስቲያን ቤተ ክርስቲያን ውስጥም ጸሎት ካለ ድላለ ጸሎት ከሌለ ነው የሚያስፈራው አንድ ቸርች ላይ አገለግል ነበር አርብ የ አንድ ቀን ጾም ጸሎት አውጀው እናቶች በደረት ተኝተው ያለቅሳሉ እግዚአብሔር ፊት ዋው እነዚህ ናቸው የምድር ተስፋ እነዚህ ናቸው አልቃሾች ገብቷቸው ያለቅሱ ስለ ምድር ያለቅሳሉ ስለ ትውልድ ያለቅሳሉ አልቃሾች ናቸው እግዚአብሔር ፊት ያለቅሳሉ ትልልቅ እናቶች ወገባቸውን አስረው የምር ነው ከልብ ነው እንደ ሀና ሃና የምትታወቀው በጸሎቷ ነው ፍናና በፌዟ ነው የምትታወቀው ፌዝ ፌዘኛ ነች ብዙ ስትሄድ አታዋትም ፌዝ ነው የሞላባት ወይንም ደግሞ ማበሳጨት ማስቆጣት የእሷ ቅባት ይሄ ነው እግዚአብሔር ከዚህ በቃ የቱ ጋ ነው ሀና የምትናደደው እያለች ሀናን ጠቅ ማድረግ ነው ስራዋ ሀናን ይልና ታበሳጫትና ታስቆጣት ነበር ይላል ሀና ግን አልሰማቻት አልፋ ሄደች እዚች የጸሎት ሴት ላይ ሌላው የተነሳው ባሏ ነው አልተረዳት ምን ይላት ነበር እኔ ከአስር ልጆች አልሻልሽምን አሽሙራዊ ንግግር አይሻልም እስቲ አይሻልም በሉ እኔ ኃላፊነቱን ወስዳለሁ አይሻልም በሉ አይሻልም ልጅ ልጅ ነው ባል ባል ሊያስቆማት እኮ ከአስር ልጅ አልበልጥም አልሻልም አትሻልም ነፍሴን አፈሳለሁ አለች እቀጥላለሁ አለች አምጣለሁ ጸልያለሁ አለች አነባለሁ ጽኑ ጸሎቴን እቀጥላለሁ አንተ ባትረዳኝም ሰው ባይረዳ ቀጥሎ ወንድም የጸሎትን በነገራችን ላይ የጸሎት ሰዎች ሰው አይረዳቸው ይረዳኛል ብላችሁ አጠብቁ በቃ መንፈሳዊ ዓለም ውስጥ ጥናችሁና እናንተ እሱ በስጋ መጥቶ ምንም ሊረዳችሁ አይችል ሰማይ ከተረዳችሁ ይበቃል እስቲ አሜን በሉ መልስ ስሰጥ አታዩም ሀና አረባ አካል አለችውም ቀጠለች እኔስ ገና ነፍሴን አፈሳለሁ እያለ ሶስተኛው የተነሳባት ካህኑን ካህኑ ደግሞ እንደዚህ አለ የወይን ጠጅሽን ካንቺ አሬቂ ተመልከቱ ፈተና ውስጥ ሀና ግን መሰበር የሚባል ነገር የለም መሄር ነው መቀጠል ነው ሀና ጋር አማራጭ የለም ወደፊት እስቲ አሜን እየጸለች ከሆነ ቀጤ እግዚአብሔር በጓዳሽ የሚወለድ ነገር አለ አለው ጨበጥ አድርጉ ዝም ብለቀጥል አንድ ነገር ይሆናል በሉት አታቁም በሉት የሚያስቆምማ ሞልቷል እኮ ጸሎት የሚያስቆም ተመልከቱ እሱ ደግሞ ሰካራም ብሎ ለጠፈባት ሰካራም አላት አርቂው እርግጠኛ ሆኖ ይሄ የወይን ጠጅ ነው እንደዚህ ያነስ ልምምድ ይተና አናቅም እንዴት ክናፍር ፍርትሽን ለብቻሽ ታወ ይሄ ምንድን ነው ለሱ ብቻ አጭር መልስ መለሰችለት ጌታዬ አለችው ሰካራም ሲላት ጌታዬ የጸሎት ሰው እንደዚህ ነው ቱት ነው እስቲ አሜን ጌታዬ አንተም ብሎ ካህን አላለችው ጌታዬ እኔስ ልቧ ያዘነባ ሴት ነኝ ገና አለችው ነፍሴን አፈሳለሁ ገና ቀጥላለሁ እስኪ እስኪወለድ ድረስ ድምፅ እስኪመጣ ድረስ በፊቴ ያለው ሀዘን እስኪወርቅ ድረስ ምድሪቱ እስክትታሰብ ድረስ አንድ አበርክቶ ለምድሪቱ ሳላበረክት አላልፍም ሳሙኤል እስከሚወለድ የትውልድ ነገር ይዛችሁ የምታመጡ ልባርካችሁ በኢየሱስ ስም እነሆ ምጧ እርጉዝ አርግዛ ምጧ እንደሚፋፋም የእናንተ ምጥ ወደ መፋፋም ይምጣ እስቲ ከዚህ በላይ ድምፅ ካላችሁ ጨዋችሁ አሚን በሉ ሴት አርግዛ አይታችኋል ልትወልድ የመጨረሻ አንድ ድምፅ አለ ኢትዮጵያ ውስጥ በጣም የሚገርመኝ ምጡ ምን አለ ተፋፋመ ተፋፋመ ማለት ከመፋፋም በኋላ ውልደት እናትም ትጨዋለች ልጅም ይጮኋል ጩኸት ህይወት ያለው ይጮኋል እስቲ አሜን እናት ውይ ትላለች ልጅ ደግሞ እንጋ ይላል ምን ነው ጨዋቸሚን ብትሉ ስም እናንተ ቤት የሚወለድ ነገር ይብዛ ጸሎት ካለች እንገፋ እ የለም ሰማይ ያምናሃል ሚስጥር ይነግርሃል አዳዲስ ነገር ትቀበላል በኢየሱስ ስም ጸሎትን የመታ መንፈስ ይመታ ወረኛ ያደረገ መንፈስ ይመታ ይውደቅ ከፍ አርጉልኝ እጆቻችሁን ጌታ እንደዚህ ይለኛል ባርካቸው ይለኛል በእውነት ነው ምላችሁ ድምፁን ሰምቼ ነው ምባርካችሁ በኢየሱስ ስም ጸሎት ያቆማችሁ እንደገና መትጋትና መጮ እናንተ መሰዌ ላይ ይጀምር በኢየሱስም ህልማችሁ እውን ይሆን ዘንድ አዳዲስ ነገር ትቀበሉ ዘንድ እንግዳ ነገር ይሆን ዘንድ በኢየሱስም እናንተ ቤት የጸሎት መሰዊያችሁ ይታደስ አዲስ ነገር ይሁን ሆኖ አልበሉ ኢየሱስ ጌታ አያችሁ ጸሎት ካለ ምን አለ ድላል በመጽሐፍ ቅዱስ ታሪክ የለወጡ ሰዎች የጸሎት ሰዎች ናቸው ጆን ዌስሌ የሚባል ታላቅ እግዚአብሔር ሰው ብዙ በስብከቱ አይታወቅም ስኮትላንድን ስጠኝ ወይንም ግደለኝ ነው ያለው ሀገር ነው ይጠየቅ እና እኔ ሀውልቱን አይቻለው ስኮትላንድ ላይ በዩናይትድ ኪንግደም ትልልቅ ለውጥ ያመጡ ሰዎች እነሱ መሃል ነው ያለው እንትኑ ሀውልቱ ሰማይ ጠቀስ ነው እንዲህ አልኩት ሀውልቱን እያየው አንተ እግዚአብሔር ሰው በአንተ ዘመን ብዙ ነገር እንደሆነ አልኩት ብዬ በቃ በሞኝነትና በእምነት አሜን እና ታሪክ እንደሚናገረው ይሄ ግም ጉልበቱ ጥቁር እንደዚህ ሞባይል አለማጋነን ጥቁር ነው ከመንበርከኩ የተነሳ ባዶ ስቴዲዮም ይገባና ይባላል እና አንዳንድ ታሪክ የተጻፉ ታሪክ እዛ እንዳጫወቱኝ ወንድሞች አርባ ዓመት እና ከዛ በላይ የቆዩ ወንድሞች እንደነገሩኝ ባዶ ስቴዲዮም በዛ በስኮትላንድ ቅዝቃዜ በረዶ ይገባና ተንበርክኮ ይጸልያል ከጥቂት ሰዓታት በኋላ ምንም ማናውንስ አልተደረገም ህዝብ ይሞላል ቆሞ ወንጌል ይሰብካል ነፍሳት ይጠራል ቢገርም የእንግሊዝ ንግስት እንዲትል ነበር የማንንም ጦር አልፈራም ትል ነበር ያ የእግዚአብሔር ሰው ግን ሲጸልይ ልቤ ይናወጣል ዋው ረ ኢትዮጵያ ላይ ታላላቅ የጸሎት ጀግኖች ይነሱ እስቲ ጨዋቸ አሜን በሉ ባካል ይነሱ በቃ ይነሱ መሬት ይዘው የሚጸልዩ የሆነ በቃ እዚች ቤተ ክርስቲያን የእግዚአብሔር ክብር ይገለጥ በቃ ይገለጥ እስ ይገለጥ በሉ ይገለጥ በእውነት ነው ሙላ አሁን ክብሩ በቃ የጸሎት ሰዎች እፍታውን የሚያዩ ናቸው ሚስጥር የሚሰሙ ናቸው የእግዚአብሔርን ክብር ፍት ለፊት የሚያዩ ናቸው እስቲ በሉ ይብዛ ዛሬ ይጨመር ዛሬ ትጋት ይሁን ኦ ሰማይ እስኪያቅ ድረስ ሚስጥር እስኪነግር ድረስ ስለ ነገስታ ትንበርክከ ሚስጥር ትሰማለኩ ከጸልክ አንድ ሰው እንደዚህ አለ ረ እግዚአብሔር ተናገረኝ ረ ድምፅ የት አግኝቼ ልናገር አሉ ዘዋሪ ኮን ይሄ ጉባኤ እንኳን አደለም ምነ ብትሉ የት አግኝቼ ልናገር አሉ እየዞርክ እየተንቀሸቀሽ እግዚአብሔር ፊት የሚሆኑ ታሪክ ሚለውጡ የታሪክ ሰዎች እነሱ ናቸው እግዚአብሔር ያብዛ ብትሉ ጮሃቹ አሜን በሉ በጸሎት የተጋሰው አለ እንደ ህጉ በጸሎት ሰው ማን ነው እሱ ሃናንያ እሱን ነው መጀመሪያ ያገኘውት ከሱ ጋር የተጨባበጥኩት ፊት ለፊት ያየውት እሱን ነው ኡ እግዚአብሔር ያብዛ ወገኖች ወሬ ይቀንስ ፌስቡክ ይቀንስ ቲክቶክ ይቀነስ ይጥፋ አላልኩም እኔ ቢያንስ ቢያንስ እኮ ወንድሞች እናቶች ቢያንስ እሱ የሚቀነሰውን ቀንሰን መንበር ከኪብዛ ብዛ በእውነት መጮ በቀኛ እኮ ያለን እድል ፈንታ ይሄ ነው የቤተ ክርስቲያን የመጨረሻ እኮ ጉልበቷ ጩኸት ነው ጴጥሮስ እኮ በተያያዘ ጊዜ ሰይፍ ይዛ አደለም የተነሳችው ቤተክርስቲያን ጩኸቷን የተጠቀመችው አጥብቃ የውርድ ጸሎት ጴጥሮስ ምን ይበል ይፈታ ወው አንዳንድ ጸሎት ታውቃላችሁ ድባቡ ያስታውቃል! ጴጥሮስን ከእስር ቤት ሚጎትት ነው ምንደ አንድ ሰው ጮ አሜን እኔ ቆይ አሜን አትበሉ ተብለዋል ለዛሬ ብቻ ሲበደንብ አሜን በሉ ሳምንት ታቆማላችሁ ከፈለገ በጣም የሚገርም ነው እኔ ያን ጸሎት የለየችው ሮዴ ብቻ ነች ሮዴ የቤቱ ሰራተኛ ግን የተቃኘች የሆነ ምትለይ ዲዘርን የምታደረግ ከዛስ ሁሉ ሰው እኮ ይጸልያል በሄሮድስ የምሰራ የነፍስ ገዳይ መንፈስ እኔ ሰምቻለሁ ጸሎቱን ሁሉ ልቃቅ እያሉ በኢየሱስ ስም እያሉ ጌታ ግን በጣም የተፋፋመ ጸሎት ነው ከባድ ጸሎት ነው እየተጸለየ እያለ ሮዴ ድባቡን አየችና ወደ በሩ ይችላል ከዛዝ ጴጥሮስ ማንኳኳት ጀመረ መቼ ለሊት እስቲ ሌሊት በሉ የው ቤተ ክርስቲያን የለመደችው ሌሊት ጸልዮ ቀን መቀበል ነው እግዚአብሔር ግን ሌሊት መጣ የው! በዛሬና በነገ መካከል ጣልቃ ይገባል እስቲ ጣልቃ ይገባል በሉ ባካሽ ጣልቃ ይገባል ጸሎት ካለ ያለ ህግ ጴጥሮስ ይፈታል ምርኮ ይለቀቃል በር መንኳኳት ይሆናል የው ወራ ፓሻካ ዲያጋ በኢየሱስ የእናንተን ነገር በመንፈስ አንኳኳለው በኢየሱስ መከፈት ያለበት በሩሉ ይከፈት መነደል ያለበት ይነደል በኢየሱስ መሰበር ያለበት የበሩ ሞር ሁሉ ይቆረጥ ሮዴ ተጠጋች ወደ በሩ ጴጥሮስ እኮ ማንኳኳት ከጀመረ ቆይቷል ተፈቷል ጸሎቱ ከባድ ነው ጸሎት ካለ ድላለ ስሙኝችን ቃል ጸሎት ሰይፍን ይቀድማል ጸሎት የሄሮድስን እቅድ ይቀድማል ለመመሰላችው በሙሉ ኃይሏ ቤተክርስቲያን መጋደል ጀመረች መጸለይ ጀመረች በዛ ሰዓት ሮዴ ይሄ ጸሎት አለች ሳይነጋ ይመልሳል አለች የሆነ ነገር ጴጥሮስ ይመጣል የሚል እምነት ነበራት ወደ በሩ ተጠጋች እውነትም ስጠጋ እየተንኳኳ ነው ማና አለችው ሰዓት ከፍት በሩን ሮዴ ጴጥሮስ ነኝ እባክሽ ክፈች ብርድ እኮ ነው አላት እኔ ነኝ የጨመርኩት ብርድ ነኝ ከዛስ ከደስታዋ የተነሳ ችንቃል አንብቡ እቤት ገብታችሁ ከደስታዋ የተነሳ በሩን ምን አላለችም እንዴ ከደስታዋ የተነሳ እዚ ጋ እሷ ተሸበሽባለች ረ በኢየሱስም የጸሎት ሰዎች ቀድመው ደስታ ውስጥ ይገባሉ ጉባኤው እኮ አልነቃም ገና ልቀቅ ይላል ምንድን ነው ተለቋል ኮ ጴጥሮስ እሷ ግን ከደስታዋ በር በቃ አሸብሽባ አሸ ጴጥሮስ ያንኳኮል ቆይ ባካ ላመስግን ያለች ይመስላል አሸብሽባ ምን ብላ ወደ ጉባኤው ዞር ስትል ጉባኤው እየጸለይ ነው ኦ አለች አጨበጨበችና አንድ ጊዜ ጸጥ በሉ አለች አንድ ነገር አዲስ ነገር ነው ምነገራችሁ ልትፈተኑ ትችላላችሁ ጴጥሮስ ይፈታ ብለን አደ የጸለይ ነው አዎ መጥቷል ስትል እናንተ እንኳን ጌታ ይባርካቸው አሜን አላችሁ ያ ጉባኤ ግን ምን አለ ምን አለ አብደሽ ዛሬ ደግሞ ባሰብሽ ዛሬ ደግሞ ባሰብሽ ያሏት ይመስል እንዴት ሌሊት ይመጣል ይመጣል አለው ጨብጡትና ከጸሌክ ሌሊት መልሳለ በሉት ሌሊት መልሳለ ቀን ብቻ አትጠብቅ ሌሊትም እግዚአብሔር ይሰራል ቀንም ይሰራል ሁሉ የእሱ ነው የጸሎት ሰዎች አዳዲስ ነገር ይረከባሉ ይሆናል በሉስቲ ይገርም ነው ታያላችሁ እግዚአብሔር ምስክሬ ነው ጌታ አንዱ ይህን የተናገረኝ ተንበርክኬ ኬስ በፊቴ ይጸልዩ ማረገው ነገር አለ አዲስ ነገር ይሆናል ክብር ለኢየሱስ ይሁን በጣም የሚገርም ነው ከዛ አብደሻሎች ስትባል ቅድም በያቻሎ የጸሎት ሰዎች አይሰበሩም በያቻሎ ሃና አልተሰበረችም። አሁንም እሷ ነገሩ እንደዚሁ እንደሆነ ምንትል ነበር ራሱ ጴጥሮስ ነው አልተሳሳትኩም ስንቤት አይደለም አለ ከዛ በሩን ስከፍተው ጴጥሮስ አንዴ ቁጭ ብሏልና እንዴት አድርጎ መልአኩ ልኮ ከሄሮድስ እጅ እንዳዳ ነው መሰከር ክብር ለኢየሱስ መስክር ጌታ ያደረገልህ አሜን በሉ ሰሞኑን በጣም ያስደነቀኝ አንድ ምስክርነት ልንገራችሁ ካንሳስ ላይ የተደረገ ፈውስ ነው አመታዊ ኮንፈረንስ የዛሬ አመት የሆነውን በዚህኛው አመት አረጋግጣ መሰከረች ያቺ እና ቀጠና ሁለት አደባባይ ላይ ቅዳሜ ቀን መታ ስለመሰከረች ለእናንተ ብመሰክር ክብሩን እሱ ይቀበላል ምንድነው የሆነው እዛ ቸርች ሁለተኛ ጊዜ ኮንፈረንስ ሳገለግል ነው ከአንሳስ ላይ ይቅርታ ስማቸው የአሜሪካ እንግዲህ እንትን ይልብኛልና ፓስት ወንጌላዊ ገብሩ ወልዱ የሚያገለግልበት ቸርች ፔስሌቪኒያ ውስጥ ነው ያለው ስሙኑ አያዘኝ ፔንሲልቪኒያ ውስጥ ነው ያለው ቸርቹ እና በእርግጥ ካንሳስ ያልኩት ከካንሳስ አጠገብ ነው ብዙ ርቀት የላቸውም ግን እዛ ቸርች የተከናወነ ነገር ነው በአጀንዳዬ ላይ ያው ፔንሲልቪኒያ ብዬ ነው ያስኩትና የሚገርማችሁ ነገር እዛ ቸርች ታዲያ የሆነው የዛሬ ዓመት ኮንፈረንሱ በጣም ጥሩ ጊዜ ነበረ አመታዊ ኮንፈረንስ ነው ምሳ ሰዓት ላይ የሆነችው ነገር ነው መሰክርላችሁ አንዲት ሴት ወደ እኔ መጣች የእግዚአብሔር ሰው አውቃሃለው ለረጅም ጊዜ አውቃሃለው ቀጠና ስታገለግል ቅዳሜ ፈውሱ ላይ እና እኔ አሁን ለማንም ተናግሬ ማላቀውን ሚስጥሬ ልንገርህና ጸልይልኝ አለች ንገሪኝና ጸልይ ልቻለሁ አልኳት ነገረች ነገሩ እንዲህ ነው ለእናንተም ልንገራችሁ ዛሬ ፈውስ ስለሆነ ምንም አያሳፍርም? ምንድን የሆነው ባለትዳር ነች የልጆች እናት ነች ከዚህ ከኢትዮጵያ ልትሄድ ስትል ወደ አሜሪካ ደሟን ቼክ ስታደረግ ኤች አይቪ ቫይረስ በደሟ እንዳለ ሶስት ታኪም ቤት አረጋገጠች ከዛ በኋላ እግዚአብሔር አንድ ቀን ይፈውሰኛል ብላ መድኃኒቱን እየተጠቀመች ዘለቀች እና ይህንን የነገረች ይውልን አሁን ተሸካሚ አለች ባለቤቴ ግን የለበትም ነፃ ነው አለች ልጆቼም ነፃ ናቸው እኔ ግን ጌታን እየጠበቅኩ ነው አለች መንፈስ ቅዱስ እንድትጸልልኝ መርቶኝ ነው ለአንድ ሰው ያልነገርኩትን ነው እሷ እየነገረችን ጌታ ፈውሳት አለ አሜን በሉስ ከዛ አጠገቤ ውሃ እቺ ሃይላንድ ውሃ እዬ ነበር አልተከፈትም ውሃውን ምሳ በልተን ቡና ሰው እያለ ነው እዛ እና የውልሽ አልኳት ብዙ ሰው ተፈውሶ እግዚአብሔር እርቷቸው የመሰክሩ ሰዎች አሉ ክብራቸውን ትተው አንቺ ግን አልኳት ጌታ ያነሰዋል አልኳት ግን ትመሰክር ያለሽ ወይ ቢያንስ እዚህ ቸርችሽ ላይ ስማ አለች ሁለት ቦታ ቢያንስ መሰክራለሁ አለች አንደኛ እዚህ ቸርቼ ላይ በሚያቀኝ ህዝብ ፊት ቆሜ ሊደነግጡ ይችላሉ መሰክራሉ አለ ሁለተኛ አንተ የምታገለግልበት ቀጠና ሁለት ቅዳሜ ቀን መጥቼ ይመሰክራሉ በቃ ጸለይኩና እንኪ ጠጩ ብዬ አጭር ጸሎት ይጸለይኩ ጌታ ሆይ ስም እዳስሳት አለው ብለህኛል ፈውሳት አለው ብለህኛል እሷ ደግሞ አንተን በጸሎት እየጠበቀች ነው ይሄን ስለምታደረግ አመሰግናለሁ ብዬ ሶስት ደቂቃ አይሞላም ጸሎቱ ሰጠዋት ግጥም አርጋነ የፊት ጠጣችሁ የቀረውን ይዛ ሄደች ከዛ በኋላ በአመቱ ድጋሚ ቸርች ኮንፈረንስ እንዳገለግል ተጋበዙ ሲሄድ ወደ መሪዎች መጣች ማንን የጋበዛችሁት አለች ነቢ ሰለሞን ከቀጠና ምስክርነት አለኝ አለች ምስክር ምንድን ነው የሚገርመው ነገር ላረጋግጥ ብዬ እንጂ ነገሩ የዛሬ አመት ነው እሱ መቶ ሲጸልልኝ የሆነው ምንድን ነው ኤችአይቪ ቫይረስ በደሜ ላይ ነበር ባለቤት ነፃ ነው ልጆቼ እኔም ነፃ ክብር ለኢየሱስ ይሆን ሰው ሁሉ ግማሹ እየደነገጠ ሰማ ጉባኤው ላይ መሪዎች ራሱ ትመስክር አትመስክር በሚለው እንዴ ከዛ በኋላ ከዚህ የበለጠ ታምር ምን አለ በሚለው እንትን ብሎ መሰከረች ሐኪም የጻፈላትን ይዛ ማስረጃ ይዛ ተነበበ ነፃ ከዛ በኋላ ነው ያገልግሎቱን ጨርሼ እዚህ እንደመጣው ከሁለት ወር አልሞላም መጣች እሷ መጣችና መድረክ ላይ ቆማ ለአንድ ሰዓት ተኩል የምስክርነት ጊዜ አለ ከሚመሰክሩ ሰዎች መሀል ተሰልፋ እሷም ለጌታ ክብር መሰከረች ክብሩ ለሱ ይሁን ጸሎት ካለ ታምራት አለ እግዚአብሔር መጠበቅ ካለ ድል አለ እስቲ ድል አለ በሉ ጸሎት ካለ ጸሎት ከጠፋ ነው የሚያስፈራው ሰው መጸለይ ካቃተው ነው የሚያስፈራው ወንድሞች እናቶች በሰው ጸሎት የሚኖሩ ሰዎች ስላሉ ነ እኔ አንድ ነገር ወሰንኩ በሞባይል ስልኬ ላይ ጸልይልኝ ጌታ ምን ይላል ለሚሉ ሰዎች አቆምኩ አልጸልይም ምንም አይላቸው ጸልዩ ነው የሚላቸው ግን ለታመሙ ሰዎች ለሊትም ቢሆን እጸልያሉ ለሊትም እንቅልፌን አቋርጭም ቢሆን ተነስቼ ታምም ያለው ላለ ሰው እጸልያለሁ ደግሞ ብዙ ሰው ተፈውሶ አይቻል ግን እግሩን ሶፋ ላይ አርጎ አነባብሮ እንደዚህ እስቲ ጸልይ ጌታ ምንድነው ነው ምንም ጸልይ ተንበርከክ ነው የሚል ምን ብትሉ አሜን ብትሉ አጠገባቸኋለሁ ጨብጡትና ጸልይ አዲስ ነገር ይሆናል በሉት እግዚአብሔር ምስጢር ይነግረሃል አዳዲስ ነገር እየሆነ ይቀጥላል ሶስተኛው ይሄ ሰው በፍቅር የተቃኘ ሰው ሐናንያ የፍቅር ሰው በፍቅር ያደገ ሰውን ይህን በምንድ ነው ያወቀው ብትሉኝ ቁጥር 13 ላይ እርሱም ወደ እኔ መጥቶ ለመጀመሪያ ጊዜ ወደ ጳውሎስ መጥቶ እንደዚህ አለው በአጠገቤ ቆሞ አንተ ነፍሰ ገዳይ አላለውም ወንድሜ ስጢፋኖስን የገደልክ አላለውም አጠገቡ ቆሞ እንዲ አለው ወንድሜ ሳኦል እስቲ ወንድሜ በሉት ባካቸው ዴት ያለ ጉልበት ያለው ቃል ወንድሜ ብሎ ቀላቀለው መንፈሳዊ ዓለም ውስጥ ወንድሜ ብሎ የክርስቶስን ፍቅር አሳየው ወንድሜ ዋው ብዙ ስልጣን ደርድሯል ጳውሎስ ከዛ በላይ ግን ልቡን ወንድሜ አቤት ወንድምነት ይበልጣል ረ በደንብ አሜን ባሉ ወንድምነት ያሸንፋል ወንድሜ ሳኦል ብሎ ነው ያቀፈው ወንድሜ ሳኦል ሆያለኝ እኔም ያን ጊዜ ወደ እርሱ አየው ለመጀመሪያ ጊዜ አየው ወንድም ያለውን ቅኝቱ ፍቅር ነው ዋው ፍቅር ወንድም የሚያደረግ በቃ ቅልል ያለ ዓለም አሁን ያጣችሁ ፍቅር ወንድሞቼና አቶቼ ፍቅር የወንድማማች መዋደድ እኔ ስለ ፍቅር ብዙ አልሰብካችሁም ግን ትልቅ በቤተ ክርስቲያን ውስጥ ኃይል ያለው እሱ ነው ጉልበት ያለው እሱ ነው ሰው በዓለም ተቃጥሏል በመናፍስት ስራት በቃ አሁን የሚፈልገው ትውልዱ ፍቅር ነው ፍቅር ካሳያችሁት ክርስቶስን ያየዋል ኧረ አሜን ወንድሜ ሳውል ወንድም አረገው የሚገርም ነው ያቃል እንደውም ጌታ ኢየሱስ መጥቶ ሲነግረው ይሄ ሰው እኮ አለ በብዙ ነገር ወንድሞችን እያሰረ ወደ ወይን የሚጨምር ነበር ይጨምር እኔ ተገናኝችዋለ ወንድም ነው እስቲ አሜን ወንድም ወንድም ይበልጣል ከአገልግሎት በላይ ወንድም ሐዋርያው ጳውሎስ ምንም እንኳን በር ቢከፈትልኝ ወንድሜን ግን ስላላገኘውት ይላል አደል ነፍሴ እረፍት አልነበራትም ይላል ወንድም ከአገልግሎት ይበልጣል ወንድም ሀይል አለው እግዚአብሔር ወንድማማች እህታማችነትን መንፈስ አሁንም ያብዛ ይሄ በቃ ትልቅ ነገር ነው ይህን ቃል እያሰብቁ አንድ ታሪክ ትዛለኝ ጃፓን ውስጥ ምናልባት አይታችሁ ይሆናል አንብባችሁት ይሆናል በጣም ልቤን የነካኝ ታሪክ ነው ጃፓን ውስጥ ከፍተኛ ጦርነት በነበረ ጊዜ እንግዲህ በጣም የቆየ ታሪክ ነው ምነግራችሁ በዛን ወቅት ቤተሰቦቹን ሁሉ በሞት ያጣ አንድ አንድ በጣም ወጣትም አደለም ከወጣት አነስ ያለ ልጅ ወንድሙን አዝሎ ተሸክሞ ወታደሮቹን ይከተላል እሱም ሞት እየጠበቀ ነው በጣም አስፈሪ ሁኔታ ላይ ነው እና እንደዛ እያለ እየተከተለ ድንገት አንዱ ወታደር መጣና የተሸከመውን ወንድሙን አየውና አንድ አሳዛኝ ዜና ነገረው የተሸከምከው ወንድም እኮ ሞቷል ሲለው ይሙት ወንድሜ አይከብደኝም አል ወንድሜ ምን አይለኝም አይከብደኝ ሬሳን ቢሆን ይሸከመዋሉ ሬሳን ቢሆን አዝየው ቀጥላለዋል ወንድሜ ነው አይከብደኝም ወንድም እኮ አይከብድም ወንድም ይበልጣል ረ አሜን ይሄን የፍቅር ሪቫይቫል እግዚአብሔር እዚች ቤተክርስቲያን በኃይል ያምጣ በቃ ሰው ሰውን እየጠላ ሰው ሰውን እየፈራ ወንድሞቼና እህቶቼ የእግዚአብሔር ክብር እንዲገለጥ ክርስቶስ አምኖ ታላላቅ ነገር እንዲያጫውተን የሚስጥሩ ተካፋይ እንዲያደረገን በዚህ ቅኝት ውስጥ እንግባ ወንድሜ በለው በትንሽ ነገር አንግፋው እናቅርበው ወንድሞቼና እህቶቼ አለም ጨርሳለች ብዙ ነገር አልቋል አሁን የመጨረሻው ዘመን ነው ክርስቶስ ሊመጣ ነው በጣም ይገርም ነው የዓለም ፍጻሜ ነው አስደንጋጭ ነገር ነው የምድር መናወጥ እየሆነ ነው ጎርፍ እየሆነ ነው እልቂት እየሆነ ነው መንግስት በመንግስት ላይ የተነ እኛ ታዲያ በፍቅር እችን ጊዜ እግዚአብሔር የሰጠንን ጊዜ ካልተያያዝን ካልተሳሰርን እንዴት ይሆናል እግዚአብሔር አምላክ ይርዳን አሜን ወንድሜ ሳውል ሆይ አለው የመጀመሪያው የሰማው ድምፅ አጸናው የመጀመሪያ ድምፅ ወንድሜ ቅኝቱ ይሄ ጠላቱን ወንድም ያለው የወንድሙን ገዳይ ወንድም ያለው በጣም ይገርም እግዚአብሔር አምላክ ይርዳን አሜን ይህን ትውልድ አሁን በፍቅር ነው የምታሸንፈ በታላቅ ፍቅር ፍቅር ኃይል አለው ጉልበት አለው አቅም አለው ይነካል ውስጥን ዘልቆ ይነካል ልብን ይነካል ውስጥን ይነካል የልብን በር ያንኳኳል ነገረው ኢየሱስ እንደሆነ ደግሞ ነገረው እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይዘን ከአፉም ድምፅ ሰማ አስቀድሞ መርጦሃል መመረጡን ነገረው ግን ወንድሜ ካለው በኋላ መመረጡ ነገረው። ምስክር ትሆን ዘንድ መርጦሃል ምስክር ትሆንለታለህ ወንድሜ ሳኦል ረ እግዚአብሔር ይርዳን አሜን ይርዳል በቃ ይሄ ወንድማማች መከባበር ወንድሞች እናቶች መከባበር እኔ ገርመኛ ለአንድ ቃል ህዝብ ፊት ሆነው ጳውሎስና ማነሱሙ መጥምቁ ዮሐንስና የናዝሪቱ ኢየሱስ ህዝብ ፊት ሆነው መከባበራቸውን ለሰው ያሳዩ ነበር እንዲህ ብሎ ሰብኮት ነበረ ከእኔ በኋላ የሚመጣው በእሳት ያጠምቃቸዋል ብሎ የሰበከው ኢየሱስ ስርዓቱ ግን ማልፈው የውሃ ጥምቀት በአንተ እጅ ነው የምጠመቀዋል በስድስት ወር በመወለድ ስለሚበልጠው ከፊታችሁ ያለውን ሰው ስታከብሩ ይሄ እኮ ነው በቃ ተናንቀን የትማን ስናከብረው እስቲ አሜን በቃ መከባበር ሲበዛ ሰማይ ይከፈተ ሰማይ ተከፈተ በነገራችን ላይ አንተ በኔጃ ትጠመቅም እጠመቃለው ስርዓቱ እንዲ ነው ለትውልድ እኮ እያሳየ ሐዋርያው ጳውሎስ ጌታን በማመን የቀደሙኝን የከበረ ሰላምታ ብሎ በሰላምታ ይባርካቸው ነው አይረግምም ይባርካል አገልጋዮቻችሁን ወንድሞቼ ባርኳቸው አክብሯቸው ምንም ማለት አይደለም ምንም ማለት አይደለም ዴ ስለ እናንተ የሚጸልዩላችሁ ሚቃትቱላችሁን ባርኳቸው ቤተሰባዊነት መንፈስ ይብዛ እስቲ አሜን በቃ ይሄ ነው ፍቅር ይብዛ አንድነት ይብዛ መተሳሰብ ይብዛ የእግዚአብሔር ክብር በኃይል ነው የሚገለጡ እግዚአብሔር የተባረከ ይሁ ስለዚህ ይሄ ሶስቱ ቅኝት እግዚአብሔር እንዲያምነው አደረገው ይሄ ነው አንደኛ ምስክርነት ሁለተኛ ጸሎት ሶስተኛ ፍቅር እግዚአብሔር አምላክ የሰማነውን ቃል ይባርክ ሁላችንም አንገቶቻችን ዝቅ አድርገን እንጸልያለን